ዛሬ እዚህ ተገናኘነው በሁለት አንፋር ምክንያቶች ነው። አንደኛው ሰራዊታችን ባደረገው ተጋድሎና አስተዘገበው ድል አክብሮታችንንና ምስጋናችንን በትንሹም ቢሆን ቢገልጽልን በማለት እኛ የዋልታ ማርኬቲንግና ፕሮሞሽን ሰራተኞች ከወር ደመወዛችን ላይ የገንዘብ ድጋፍ ለማድረግ ሲሆን፣ በሁለተኛ ደረጃ ደግሞ ለማችን ለመከላከያ ሰራዊታችን ሊሆን ይመለካል። በዚህ ህግ የማስከበር ተጋድሎ ውስጥ ለተጎዱና ለቆሰሉ የሰራዊታችን አባላት የሚሆን ደም ለመለገስ ነው። ስለሆነም በዕለቱ ሁለት አንኳር መርሃ ግብሮች ዓላማና አፈጻጸም ዙሪያ መልእክታቸውን እንዲያስተላልፉ የዋፋ ማርኬቲንግና ፕሮሞሽን ዋና ስራ አስፈጻሚ ወይዘሮ ፋንታዬ ጌታነህን በመጀመሪያ ወደ መድረክ ልጋብዝ። ዋፋ በዚህ ታሪካዊ የድል ብስራት ማግስት ተገኝቶ ይህንን ተገቢ ግን ደግሞ የሚቻል ተግባርን ለማከናወን በአንድነት ስንወስን ከፍተኛ ኩራት ይሰማናል። ከዚህ ረገድ ዋፋ የተሰማራበት የማርኬቲንግ እና ፕሮሞሽን ስራ ኃላፊነቱን እንደሚወጣ ሙሉ እምነት ነው። በመጨረሻ የድል ሰንደቅ ለውለበለበ ሰራዊታችን የሚደረገው ድል የተሰማ ሀገሩን በይፋ መጀመሩን አበስራለሁ። ክብር ለጀግናው ሰራዊታችን። በጣም አመሰግናለሁ። ሌላው ሰው ይመጣል።